የዓይን ባንክ ከገንዘቦች ሁሉ የላቀ ገንዘብ፣ ከንብረቶች ሁሉ የላቀ ንብረት፣ ከሀብቶች ሁሉ የላቀ ሀብት፣ ለላቀና ለተቀደሰ ዓላማ የሚቀመጥበት ባንክ ነው። በዓይን ሕክምና ሳይንስ የሰው ልጅ የዓይን ብሌን ጉዳት ሲደርስበት ተጎጂው የሚያጣውን የዓይን ብርሃን ከሟች ላይ በሚወሰድ ብሌን ለመመለስ እንደሚቻል ከተደረሰበት አመታት ተቆጥረዋል። የህክምና በኢትዮጵያ መሰጠት ከጀመረ ደግሞ 17 አመታት ሆኖታል። በዚህ ህክምና ጥበብ በመታገዝ ሰዎች በህይወት ሳሉ የዓይን ብሌናቸውን ለመለገስ ቃል ገብተው በህልፈታቸው ማግስት ለሌሎች ብርሃን ሊፈነጥቁ የሚችሉበት እድል መኖሩ የሰው ልጅ ዘግይቶ የደረሰበት የተፈጥሮ ትንግርት ነው። ይህንን የህክምና ጥበብ በመጠቀም በህልፈት ማግስት ለሌሎች ብርሃን ለመስጠት ግን በቁም ሳሉ የዓይን ብሌንን ለመለገስ ቃል መግባትን ይጠይቃል። ስሞት የዓይኔ ብሌን ለዓይን ባንክ እንዲሰጥ ተስማምቻለሁ ብሎ የቤተሰብ አባላት በሚያውቁት መንገድ የልግስና ቃል ኪዳን መፈረምን ይሻል። የዓይን ባንክ በኢትዮጵያ ከተቋቋመ ወዲህ ባሉት 17 አመታት ይህን መሰል ቃል ገብተው በህልፈታቸው ማግስት የዓይናቸውን ብሌን የለገሱ ዜጎች የዚህን አመት ሪፖርት ሳይካተት በዓይን ብሌን ጠባሳ ሳቢያ ማየት ለተሳናቸው ለ2400 ያህል ሰዎች ፈውስ አስገኝተዋል፣ ብርሃኑ ነውላቸዋል። በኢትዮጵያ በዚህ ህክምና ጥበብ የዓይን ብርሃናቸው ሊመለስላቸው የሚችሉ ከ300000 የሚልቁ ዜጎች አሁንም መኖራቸውን የነገሩን የኢትዮጵያ የዓይን ባንክ ቦርድ የበላይ እና ሜዲካል ዳይሬክተር የሆኑት ዶክተር መነና ያሌው ናቸው። እንግዲህ ወረፋ ላይ ያሉ ብለን የምንላቸው እኛ በጥቅሉ ምንድን ነው? በብሌን ችግር ምክንያት የተጎዱትን ወገኖች ቁጥር በሙሉ እንደ ጠባቂ መውሰድ እንችላለን። ህክምናውን የማግኘት ያለማግኘት ነገር ነው ብለን ስለምናስብ ማለት ነው። ያ ማለት ምን ማለት ነው? በ2006 እንደ አውሮፓውያን አቆጣጠር በተደረገው ጥናት ሀገራችን ላይ ማለት ነው፣ ሀገር አቀፍ የሆነ ጥናት የሚያሳየው 300000 ወገኖች በብሌን ችግር ምክንያት የዓይን ብርሃናቸውን እንዳጡ ይታወቃል። እንግዲህ ከ300000 ላይ 2400 ምንም ማለት አይደለም። 300000 ደግሞ የዛሬ 14 ዓመት የተደረገ ጥናት ነው። ብሌን ችግርን ይፈጥራሉ ብለን የምናስባቸው ችግሮች ስላልተወገዱ ብሌን ችግር ያለባቸው ሰዎች ቁጥር በእርግጠኝነት ይጨምራል። ህክምና ቦታ ደርሰው ህክምናውን የሚጠብቁትን ሰዎች ቁጥር ከሆነ የምንፈልገው ግን ከዛ ያንሳል። ምክንያቱም ሁሉም የተጠቃው ወገን ሁሉ ወደ ህክምና ቦታ አይመጣም። ህክምና ቦታ ላይ የሚመጡትን ቁጥር በእርግጠኝነት ለመናገር ከተለያዩ ክልሎች ላይ ያለውን ቁጥር መሰብሰብ አስፈላጊ ይሆናል። ምክንያቱም እነዚህ ንቅለ ተከላውን የሚፈልጉት ወገኖች የሚሄዱት ወደ ብሌን ንቅለ ተከላ ሐኪም ወዳለበት ቦታ ስለሆነ ማለት ነው። በዛሬው ዘመን ሰዎች ከሁለት ጤናማ ኩላሊቶቻቸው አንዱን በመለገስ የኩላሊት ህመም ህይወታቸው ላይ አደጋ የጋረጠባቸውን ሰዎች ይታደጋሉ። ከራሳቸው የአካል ክፍል ቀንሰው የሌሎችን እድሜ ያረዝማሉ። ከዚህ አኳያ ሲታይ ከሞትኩ በኋላ የዓይን ብሌን የተወስዶ ለታማሚዎች ብርሃን ይሁናቸው ማለት አጉድሎ የማያጎድል ታላቅ ችሮታ መሆኑ ብዙዎችን ያስማማል። የዓይን ባንክ የተቋቋመው ይህን መሰሉን ታላቅ ችሮታ ለፍሬ በማብቃት በዓይን ብሌን ንቅለ ተከላ በሺዎች የሚቆጠሩ ዜጎችን ለመታደግ እንደሆነ የቦርዱ የበላይ ነግረውናል። በተደጋጋሚ ከዚህም በፊት እንደተናገር ነው ልገሳው ሙሉ ዓይን አይደለም የሚለገሰው። ከፊት ለፊት ያለችውን መስታወቷ ክፍል በተለምዶ ብሌን የምትባለውን ክፍል ነው የምናነሳው። አብዛኛውን ጊዜ እሷን ከትንሽ ከሁለት ሚሊሜትር የሚሆን ነጭ ፓርት ጋር አብሮ ነው የምትነሳው። በአጠቃላይ አንድ ሰው የአውራ ጣቱን ጥፍር ቢያይ ያችን የምታክል የዓይኑ ክፍል ተነታ የምትወሰደው እንጂ ሙሉ ለሙሉ ዓይኑ አይወሰድም እና የለጋሹን የፊት ገጽታ አያበላሽም። እንግዲህ ያው አንድ ሰው ህይወቱ ካለፈ በኋላ ህመም አይሰማውም። በህይወት ሆነን ስናስበው ሊያሰራ ይችላሉ አይኔ ይላል ብዙ ሰው ትክክል ነሽ፣ ግን ይሄ በቂ ሂደቱን ካለማወቅ የተነሳ ስጋትና ፍርሃት ይመስለኛል። የዓይን ብሌን ያልተቋረጠ አቅርቦት በሚኖርበት ሁኔታ በዚህ ህክምና በየአመቱ የ600 ያህል ሰዎችን የዓይን ብርሃን ለመመለስ እንደሚቻል ዶክተር መነን ይናገራሉ። ይሄ ስራ የሚካሄደው አንደኛ አዲስ አበባ ላይ ብቻ፣ ሁለተኛ ነገር ደግሞ በአንድ የብሌን ንቅለ ተከላ ሐኪም ነበረ። አሁን ግን የብሌን ንቅለ ተከላ ሐኪሞች ቁጥር ጨምሯል፣ ወደ 9 አድጓል። እንደገናም ደግሞ በተለያዩ ክልሎች በትግራይ፣ በጎንደር፣ በሐዋሳ እና ጅማ አዲስ አበባን ጨምሮ በእነዚህ ቦታዎች በሙሉ ንቅለ ተከላው ይሰጣል በእነዚህ ባለሙያዎች። ስለዚህ የለጋሽ ቁጥር ቢበዛና ብዙ ንቅለ ተከላ ብናደግ
ይህንን ቁጥር በጣም በከፍተኛ ሁኔታ መጨመር እንችላለን። ለጋሽ ቢጨምር በአመት 600 ከዛም በላይ መስራት ይቻላል። ነገር ግን ሰዎች ከሞቱ በኋላ በቁም ሳሉ ለጨለመባቸው ወገኖቻቸው ብርሃን መለገስ ስለሚያስችላቸው የዓይን ብሌን ልገሳ ብዙ ግንዛቤ ስለሌላቸው የዓይን ባንኩ በዚህ የህክምና ጥበብ ማዳን የሚቻለውን ያህል ሰዎች ለማዳን እየተቻለው አይደለም ተብሏል። በዓይን ብሌን ንቅለ ተከላ የዓይን ብርሃናቸው ሊመለስ እንደሚችል አውቀው ወይም በሐኪም ተነግሯቸው ህክምናውን ለማግኘት ከሚጠባበቁት ውስጥ ከኦሮሚያ ክልል ሻምቡ ከተማ ከበጎ ፈቃደኛ የሚለገስ የዓይን ብሌን ስለሚጠባበቅ ታዳጊ ልጃቸው አንድ አባት እንዲህ ነግረውናል። እና በሁለት አመቱ ነው የጀመረው እና ያኔ 11 አመት ሲሞላው ይለቀዋል የሚል ሐኪሞች የነበሩት አሁን ምንም አልቻል ስለው እንግዲህ ዘንድሮ 11ኛ አመቱን አጠናቀቀ። ዘንድሮ መስከረም ላይ ነው ለመጀመሪያ ጊዜ ምንሊክ የወሰድኩት። በኋላ እዛ ሲመረመር ምንም በቃ በመነጽር ቢቀየር ምን ይባል ምንም አልተሻለውም። ስንት ጊዜ ተመረመረ? ወደ 3-4 ጊዜ ተመላለስኩኝ ያኔ መስከረም ላይ እንደጀመርኩ። መጨረሻ ላይ ያው ብሌኑ መቀየር አለበት የሚል ነው ምክር የሰጡኝ። መቀየር ደግሞ የዓይን ብሌን የለኝም አሁን ያው ስናገኝ ነው የሚል ቀጠሮ ሰጡኝ። እስካሁን ያው አልተደወለልኝም፣ ያው ሲጠብቅ ነበር። ካልተቀየረ ምንም ዋጋ የለውም የሚል ነው የሰጡኝ። እና ልጁ ደግሞ ተማሪ ስለሆነ እኔ ብቻል እንደውም ክረምት ላይ ቢሆንልኝ ጥሩ ነው ትምህርቱን ከሚያቋርጥ የሚል ሀሳብ ነበር ያን የሰጠሁት። የዓይን ብሌን ከተገኘ ንቅለ ተከላ ሊካሄድላቸው እንደሚችል ተነግሯቸው ከዛሬ ነገ እንጠራለን ብለው የሚጠባበቁ ሰዎች ተራቸው እንደደረሰ ካወቁና በማንኛውም ሁኔታ ልትጠሩ ስለምትችሉ ተዘጋጁ ከተባሉ ብዙ ወራቶች ሆኗቸዋል። በእነዚህ ብዙ ወራቶች ብዙ ሰዎች የዓይን ብሌናቸውን በቁም ሳሉ ለጨለመባቸው ሰዎች ብርሃን ሊሆን እንደሚችል ሳያውቁም ይህችን ምድር ተሰናብተዋል።